አሜን በስምአብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን ክርስቶስ ተንሳ ሙታን በአብይ ኃይል ወሥልጣን አሰሮ ለሰይጣን አጋዞ ለአዳም ሰላም ሚዜሰ ከሆነ ፍስሐ ወሰላም ክርስቶስ ከሙታን ተነሳ በታላቅ ኀይልና ስልጣን ሰይጣንን አሰረው አዳምን ነፃ ወጣው ከዛሬ ጀምሮ ሰላም ደስታ ለሰው ልጆች ሁሉ ሆነ እንደምን ሰነበታችው እንደምን ዋላችሁ እንደምን አደራችው ሁላችሁም ይህንን ሚዲያ የምትከታተሉ የእግዚአብሔር ቤተሰቦች በሰዓት አቆጣጠራችው ጠዋት ለሚሆንላችው ማለዳ ለሚሆንላችሁ ረፋት ለሚሆንላችሁ ማታም እየመሸም ለሊትም ለሆንላችሁ ለሁላችሁም በወደደን ባፈቀረን በሉል እግዚአብሔር ፍጹም ሰላም የከበረ መንፈሳዊ ሰላምታዬን በድጋሜ ወደ እናንተ አደርሳለውኝ የቀናት ባለቤት የዘመናት ባለቤት የሰዓታት ባለቤት የወራቱ ሁሉ ጌታ አምላካችን እግዚአብሔር ይችን ቀን በእድሜያችን ላይ ዳረጎ ታርጎ ጨምሮ ስለሰጠን ስለማይነገር ስጦታው ስለ አምላካዊ መግቦቱ ስለምህረቱና ስለ ቸርነቱ ክብር ምስጋና ለስሙ ይሁንልን የእናታችን የቅድሰ ቅዱሳን የወላድተ አምላክ በረከቷ ረዴቷ ቃል ኪዳኗ ምልጃዋ ከኛ ጋር ለዘላለሙ ይኖር የመላኩ የቅዱስ ገብርኤል ተራዳኢነት የምትታመኑ ሁላችሁ በያላችሁበት አናንያ አዛሪያ ሚሳኤልን ሲድራቅ ሚሳቅ አብደን አጎብ የሚባሉትን ሶስቱን ወጣቶች ከእሳት ያዳነ እግዚአብሔር ልኮት ከእሳት ያዳናቸው መላኩ ቅዱስ ገብርኤል ደግሞም በቃሉ እንደተናገረው እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ እንዳለ በፊታችን መላኩ እንዲቆምልን በወር መታሰቢያው ቀን በረከቱ ረድኤቱ ጥበቃው እንዳይለየን የአምላካችን ቅዱስ ፈቃዱ ይሁንልን በበዛ ቸርነቱና ምረቱ ዛሬም በድጋሜ በፊታችሁ ቆም ያለው ይቺ ዳግማይ አሳልፈን የመጀመሪያዋ ሰኞ ናት የምስራች የምነግራችሁ አለኝ ያ የምስራች ምንድን ነው እሱ በፈቃደ እግዚአብሔር ይሄ ዘመናችን ከቤት እስከምንወጣበት ድረስ ቢያንስ በቀን አንድ ጊዜ ወደ እናንተ መድረስ እንዳለብኝ ወስኛለው እግዚአብሔር አምላክ ከመላ ቤተሰቦቼ ጋራ በመነጋገር የወሰንኩት ነውና እኔ አገለግላችኋለሁ ባለመሰልቸት ብዙ የምንማራቸው ነገሮች አሉ ይሄን ጊዜ ያመቻቸልን እግዚአብሔር ነው ይሄን ጊዜ የሰራው እግዚአብሔር ነው እኛ ምክንያቱን በብዙ ነገሮች እየተረጎምን ብንናገርም የጊዜው ባለቤት ግን እግዚአብሔር ነው እና ወዳጆቼ ክርስቲያኖች እንዳንራብ እንዳንጠማ ያደረገን እግዚአብሔር ክብር ምስጋና ለስሙ ይሁንልን እና የእናንተ ትጋት የእናንተ ድጋፍ የእናንተ ጸሎት እየረዳኝ በፊታችሁ ቆማለው ምክንያቱም ብዙ የምትሰጡኝ ሀሳብ እንዲቆም አትፈልጉም እንዲቀጥል ነው የምትፈልጉት እና ይሄ ደግሞ በጣም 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 የሚበረታታ ነው በእውነት እግዚአብሔር ከአባቶቻችን እግር ቁጭ ብለን የተማርነውን በዩኒቨርሲቲም የተማርነውን በቅዱስላሴ መንፈሳዊ ኮሌጅ በገዳማት ያገኘነውን ከአባቶች እግር ስር በተቀምጠን የተማርነውን ወደ እናንተ ማድረሱ በጣም በረከት ስላለው እናንተም እየተጽናናችው እንድትቆዩ እፈልጋለው ወደፊት የምናደርገው ቋሚ ቀን ይኖረናል አሁን ከቤታችን እስክንወጣ ድረስ ግን በየቀኑ ወደ እናንተ ለመድረስ ጥረት አደርጋለው ብዙ ወንድሞች ያስተምራሉ ብዙ መምህራን ይደክማሉ ወደ እናንተ ቃለ እግዚአብሔር ያፈሳሉ ወደ እናንተ ቃለ እግዚአብሔር ያደርሱላቸዋል ደስ የሚል ነው ጓደኞቼ ወንድሞቼ በዲሲም በቨርጂኒያም በሜሪላንድም ያሉት ዚህ አካባቢ ያለ ነው በየተቀናጀን እናገለግላቸዋለን ደስ የሚል መራ ግብር ነው ያለው እና የሁሉንም ጊዜያችሁ ሲፈቅድ እንድትማማሩ ነው ምፈልገው እንግዲህ ሰላም እግዚአብሔር ከእኛ ጋራ ከሆነ እግዚአብሔርን ይህን ያህል ከለመን ነው በቀጥታ ወደ ትምህርታችን ነው የምንገባው ዛሬ እጄላችሁ የቀረብኩት ትምህርት ከትንሣኤው ወጣ ያለ ባለፈው ህማማቱ ከመግባቱ በፊት ሳስተምር የነበረው የትምህርተ ንስሐ ክፍል አንድ የሚቀጥለውን ነው እጄላችሁ የቀረብኩት ምናልባት ማስታወቂያ አልሰራሁም ብዙ ሰው እንዲገባ ፈልግ ነበረ ከጊዜ ጥረት ነው ጊዜ ያልሰራሁት በጣም ይቅርታ ጠይቃለ ቢሆንም ግን ስለሚቀረጽ ያመለጣቸው ሰዎች ሊማሩ ይችላሉ ባለፈው ታስታውሱ እንደሆነ ክፍል አንድ የንስሐ ትምህርት አስተምር ያለው ትምህርተ ንስሐ ከዛ ላይ የተቀረጸውን ያልደረሳችሁ ያልሰማችሁ ካላችሁ መውሰድ ትችላላችሁ ክፍል ሁለት ላይ ማስተምራችሁ ብዬ ያን የጠቆምኳችሁ የነበሩትን ዛሬ እንመለከታለን እግዚአብሔር ከፈቀደ በዛሬውና በነገ ውለት ለመጨረስ እንሞክራለን ከሰፋና አንዳንድ ነገሮችን ማየት ግድ ካለብን ወደ ሶስት ቀን ልንወስደው እንችላለን አለበለዛ ግን በዛሬና በነገ ለማጠናቀቅ እንዳትሰለችው በአንድ ርስ ደግሞ እሞክራለው እግዚአብሔር ይርዳኝ እኔንም እናንተንም ይርዳን አምላካችን እግዚአብሔር ዛሬ ክፍል ሁለት ላይ የምንመለከተው የንስሐ ትምህርታችን ክፍል ሁለት ላይ የምንመለከተው የንስሐ ሂደትና አፈጻጸም ንስሐ የራሱ የሆነ ሂደት አለው የራሱ የሆነ አፈጻጸም አለው በዚያ ዙሪያ ላይ መጠነኛ የሆነ ግንዛቤ የምታገኙበትን ትምህርት ነው ይዤላቸው የቀረብኩት የግድ ለንስሐ ሂደትና አፈጻጸም አለው ይህንን ነው ሌላው ከትምህርቱ መግቢያ አስቀድሜ ምነግራችሁ ምእመናን እንዳትሳሳቱ ምእመናን ግራ እንዳትጋቡ በቤተ ክርስቲያናችን አስተምህሮ ስለ ንስሐ መስበክ የሚችል ስለ ንስሐ ማስተማር የሚችል መድረክ ላይ ወጥቶ ካህን ወይም ዲያቆን መሆን መቻል አለበት ከዛ ውጪ ንስሐ እንግባ ብሎ ውይይት መመካከር እርስ በርስ መነጋገር ነው እንጂ አንድ ሰው ክህነት የሌለው ሰው ተነስቶ መድረክ ላይ ቆሞ ሰዎች ሆይ ንስሐ ግቡሎ ማስተማር አይችልም ይሄ ነውር ነው ይሄ ስርዓተ ቤተክርስቲያን አይፈቅድም በኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን አስተምሮ ነውር ነው ከባድ ነገር ነው ምክንያቱም ይሄን ሚስጥሩን የሚያውቅ ትንታኔውን የሚያውቅ ሰው ነው ማስተማር ያለበት ማንም ተነስቶ ይሄን አድርጉ ብሎ መናገር አይችልም ነውር ነው ሊቃውንት ይሄንን በሚገባ ሰርተውልናል እና እባካችሁን ከማን መስማት እንዳለባችሁ ከማን መነገር እንዳለበት እንድታውቁ ያስፈልጋል እና እርስ በርስ ቤት ውስጥ ንሳ እንግባ ተብሎ መመካከር ሁለት ሶስት ሆነው በማህበር ውስጥ በፅዋ ማህበር ውስጥ መወያየት ለንሳ ይቻላል መድረክ ላይ ቆሞ ግን ልብስ ለብሶ ነጠላ ለብሶ ግን ቆሞ ማውራት ይከብዳል ማንም ሰው ስለንሳ የድቁና ማዕረግ ከሌለው ሰው በስተቀር መስጠት አይችልም ማስተማር አይችልም መድረክ ላይ ቆሞ ይሄ የክህነት አገልግሎት ነው ሰባቱ ሚስጥራተ ቤተክርስቲያን የሚገለገሉት ቢያንስ በነዚህ ስለዚህ የመጀመሪያው ደረጃ ክህነት ድቁና ሊኖር ይችላል መድረክ ላይ ቆሞ አንድ ሰው ንስሐ ግቡ ተመለሱ ጊዜው ደርሷል ብሎ ለመስበቅ የግዴታ የመድረክ ሰው ለመሆን ክህነት ማግኘት ያስፈልጋል ይህን እንድታውቁ ያስፈልጋል እና ሌሎቻችሁ ግን መመካከር መወያየት ትችላላችሁ ይሄ እንደው ዝም ብሎ ጠቅለል ያለ ሀሳብ ለመስጠት ነው ወደ ርዕሳችን ስመልሳችሁ የንስሐ ሂደትና አፈጻጸሙ እንዴት ነው የሚለውን እንመለከታለን እንግዲህ ሶስት ነገሮች ነው ማሳያችው የንስሐ አፈጻጸም ደረጃዎች ናቸው የሚባሉት ሶስት ናቸው ሶስቱን እንመለከታለን እንግዲህ ሀ ለሀመረዋ ብለን ነው የምንመለከታቸው ወይም አንድ ሁለት ሶስት ብለን ነው የምንመለከታቸው እንዲቀለን አንደኛው የመጀመሪያው ምንድን ነው እሱ የሶስቱ የንስሐ አፈጻጸም ደረጃዎች አንደኛ የንስሐ የመጀመሪያው ደረጃ ኃጢአትን መተው ነው መተው ነው እነዚህ ሶስቱም ከመናዘዝ በፊት የሚቀድሙ ናቸው ወደ ካህን ከመሄድ በፊት የሚቀድሙ ናቸው ተነሳሄው ንስሐ መግባት የሚፈልገው ማድረግ የሚገባቸው ጥንቃቄዎች ናቸው ማድረግ የሚገባቸው ወይም መፈጸም ማከናወን ማሟላት ያለባቸው ነጥቦች ማለት ሌላ ነገር አለ ከባድ አይደለም ይሄ የንስሐ የመጀመሪያው ደረጃ ኃጢአትን መተው ሲባል ቅድሚያ ማድረግ የሚገባው ነው ዘሎ ንስሐ ለካህኔዶ ከማውራት በፊት በራሱ መለማመድ አለበት መተውን መራቅን መሸሽን ልምምድ ውስጥ አድርጎ ራሱን ይፈትናል አንድ ሳምንት ሁለት ሳምንት ሶስት ሳምንት አራት ሳምንት አንድ ወር እንዲህ ራሱን እያየ ምን ያህል እንደራቀ ምን ያህል እየሸሸው እንደሆነ ምን ያህል እየተለማመደው እንደሆነ ለውስጡ ለሰውነቱ እየነገረ ለነፍሱ እየተናገረ ይቆያል ማለት ነው ያ መተው ይባላል ንሳ ለመግባት ማሰብ ወይም ደግሞ መፈለግ ፍላጎትን ማሳየት አያት ፍላጎቱን ማሳየት ለመራቅ ለመሸሽ ምን ያህል ፍላጎት እንዳለው ማሳየት ይሄንን ማሳየት አለበት አንድ ሰው እንዲህ እያሳየ ሲመጣ እየተባረከ እየተቀደሰ ይሆናል እና የመጀመሪያው ከሶስት ውስጥ የምንመለከተው ንስሐን መተው ቆራጥ ልብ ለመያዝ የጀገነ ልብ ለመያዝ የቆረጠ ልብ ለመያዝ እንግዲህ መተው የመጀመሪያው ደረጃ ነው እና ልምምዶች አሉ እዚህ ውስጥ ቀስ በቀስ ይለማመደዋል እስቲ እችለው ይሆን ካህን ፊት ከመቆሜ በፊት ከመናዘዜ በፊት እንደው መራቅ እችል ይሆን ይሄን የያዘኝን ያሰረኝን ሱስ ሊሆን ይችላል በጣም ያጠቃን ኃጢአት ሊሆን ይችላል በጣም አልተው ያለን ሊሆን ይችላል ደጋግሞ የሚመላለስብን ነገር ይሆን ይችላል ከሰውም ከእግዚአብሔርም ያራቀን ሊሆን ይችላል በአንዱ ላይ የሚታየው በሌላው ላይ አይታይም ተመልከቱ ድክመት ወይም ኃጢአት ወይም ውድቀት አንዱ ላይ የሚበረታው ለአንዱ ላይ ደግሞ በጣም ዝቅ ያለ አነስተኛ ሊሆን ይችላል ድቀቱ ይለያያል አንዱ አንዱ ይለያያል ከአንዱ አንዱ ይለያያል የአንዱ ትልቅ ነገር ለአንደኛው ትንሽ ይሆናል እና እንደ ደረጃ ነው ማለት ነው ስለዚህ ለመተው መወሰን ለማቆም መወሰን ህሊናን ማነቃቃት ልቦናውን ማነሳሳት እስቲ ይቅርብኝ እስቲ ልተወው እስቲ ልታገሰው እስቲ ደግሞ አሁን እግዚአብሔርን ደስ የሚያሰኘውን ነገር ላድርግ እያለ ሲመኝ ሲያስብ እየሸሸው እየራቀው ቦታ ከሆነ እዛ ቦታ ካለመሄድ መሄድ ስፍራ ከሆነ ከዛ ስፍራ በመራቅ ሰዎች ከሆኑ ከነዛ ሰዎች በመራቅ በተለያዩ ምክንያት ጠፋ ሲባል አይ እንዲሆኝ ነው ወይ ስራ በስቶብኝ ነው ወይ ለቤተሰብ እንደዚህ ጊዜ ሰጥቼ ነው በማለት በማመቻቸት ያንን ጊዜ እየቆጠበ ራሱን እያዳመጠ ሲሄድ የመተ ፍላጎቱ ልምምድ ውስጥ ገባ ማለት ነው ሰው እንዲህ እያለ ሲለማመድ ለማመድ ያን ጊዜ ወደ ኑዛዜው መንፈስ ወደ መናገሩ መንፈስ ራሱ ይገፋፈዋል ተናገር ነፃ ውጣ አሁን ተንፍስና ለንስሐ አባት ተናግረ ይውጣል ቶሎ ፍጠን ይለዋል መንፈስ ቅዱስ ያበረታል እግዚአብሔር ያጀግናል በቅዳሴ ማርያም ላይ ትሰሙት የለም አብ ወሎ መንፈስ ቅዱስ ያስጨክናሉ ይላል እንዲህ የሚል ስፍራ አለ አብ መንፈስ ቅዱስ ያስጨክናሉ ሰው በአብ በወል በመንፈስ ቅዱስ ያው ዘላለማዊ አምላክነት ሲያምን ካለበት ነገር ሁሉ እርዳታ ያገኛል ይሄም የማስጨከን ስራ እግዚአብሔር ይሰጠናል ማለት ነው ስለዚህ የመጀመሪያው የንስሐ ደረጃ ነው የምንለው ሀጢአትን መተው ከመተው መቆጠብ እነዚህ ማድረግ ይጠበቅብናል ነው ሰው መመለስ ከፈለገ የሚሰራው ሁሉ ያስደስተዋል የሚሰራ ሁሉ ያስደስተዋል መመለስ ከፈለገ ደስ የሚያሰኝ ነገር ይሰራ እንደገና ደግሞ ሰው መመለስ ካልፈለገ በፍጹም መመለስ ካልፈለገ ሊሆን የሚችለው ነገር ምን መሰላት ያ እየጣፈጠው ይሄዳል ኃጢአቱን እየሰራው እያበዛው ይሄዳል አያችሁ ስለዚህ እኛ ከዚህ ነፃ የምንሆነው በመተው በመሸሽ በመራቅ ልምምድ ውስጥ ስንገባ ነው ማለት ነው ሁለተኛ ደረጃው ደግሞ ኃጢአታችንን ከህሊናችን ወይም ከሀሳባችን ወይም ከልቦናችን ጨርሶ ማጥፋት ቁርሾ እንዳይዝ እርሾ ይዞ እንዳያስቀምጥ ጥቃቅን ነገር ደብቆ እንዳያስቀምጥብን መጨከን ባለብን ዙሪያ ላይ ከልባችን ከህሊናችን መሆን አለ አንዳንድ ጊዜ ሰዎች አይታችሁ እንደሆነ በመቅናት ብቻ ንሳ ይገባል ይሄ በአንድ በኩል ጠቃሚ ያለው በአንድ በኩል ጎጂነት አለው ግን የትኛው ያመዝናል ካላችሁን ጎጂነቱ ያመዝናል በቅናት ምላችሁ እንዴ እኔ ከእሱ አንሳለሁ እንዴ እንዴ እኔ ከእሱ አንሳለሁ እንዴ እሷ አንሳህ የገባች እሱ ንሳህ የገባ እኔ ምን እንድን የሚያንሰኝ በቃ ራሳችንን ያ ንሳህ ከገባው ሰው በላይ እናደርጋለን ምክንያቱም የእሱ ነው የታየን የኛ የታየንም የሱ በደል የእሱ ኃጢአት በፊታችን በስቶ ይታየናል የእኛ አይታየንም ስለዚህ ምን እኔ ከሱ አላንስም ብለን እንሄዳለን ያ በጣም አደጋ አለው በማነስ አደለም በመብዛት አደለም በፈቃደ እግዚአብሔር እግዚአብሔር ሲፈቅድ ነው ሁሉም ማድረግ የሚቻለው እግዚአብሔር ሲፈቅድ ብቻ አለበለዛ አይሆንልን ስለዚህ ሰዎች ላይ አይተን በመቅናት መሆን የለበትም ንስሐ የምንገባው ክርስቲያኖች ይሄ እንዲታይ እንዲታሰብ ያስፈልጋል ስለዚህ ኃጢአትን መተው ከህሊና ከልባችን ጨርሶ ማጥፋት ይህም ኃጢአትን ከማሰብ መለየት የሰውን መመልከት አያስፈልግም የራስን መመልከት የራስን መመልከትን በዛ በዮሐንስ ወንጌል ምራፍ ስምንት ላይ በድንጋይ ተወግራ እንድትሞት ወይም ነፃ እንድትወጣ ጌታ ኢየሱስ ክርስቶስን በሁለት መልሶች አጣብቅኝ ውስጥ ለመክተት በሚናገረው ፍርድ ክስ ለማቅረብ ይሄን ብል በዚህን ይዘዋለን እንዲህ ብል በዚህ ይዘዋለን ግልጽ ላርግላችሁ ያቀረቧ ሴት እዚህ በዝሙት ይዘናታል ሙሴ እንደዚች ያለች ሴት ስትገኝ በድንጋይ ተወግራ ትሙት ነው ያለው በህጉ ተጽፏል በሙሴ አንተ ምን ትላለ አሉት በድንጋይ ተወግራ ትሙት እንደዚች ተብሏል እና አመጣናት ምንድ ነው የምትለው መምህር ነ አሉት አዋቂ ነ ሁሉን አውቃለው እያልከን ነው መምህር ነ ስለዚህ ምንድ ነው የምትለው አሉት እነሱ በሁለቱም ቋንቋ ክስ ለማቅረብ ነው ተመልከቱ አይ በህጋችሁ መሰረት ሙሴ እንዳዘዘው ህግ እንደጻፈው ተላልፋለችና በድላለችና እንደ ህጋችሁ በድንጋይ ወግራችሁ ግደሏት ቢል ተመልከቱ ከሰማያ ሰማያት ወረድ ከድንግል ማርያም ተወለድ ይላል እንደገና ደግሞ የጭካን የስራ ይሰራል ለርራሄ ለምህረት ለቅርታ መጣው ይላል እችን ምንም እንደ በቃ ሚስኪን ሴት እንኳ አልራራላትም ይኸው በድንጋ ያስወገራል ለማለት ጨካኝ ነው ለማለት የታን ለሚያድ ነው እያስገደለ ለማለት ደማፍሳሽ ነው ለማለት እንደገና ደግሞ አይ እናንተ ተዋት በነጻ ሂድ ምን አደረገቻል እሷ ያልሰራችሁን ይሰራል ብሎ ደግሞ ከተናገረ ተመልከል እኔ ህግና ነቢያትን ኦሪትን ልፈጽማቸውን የመጣሁት ይላል እንደገና ደግሞ የው ህግ ይሽራል ብለው ለማካሰስ ጌታ ይን ያውቃል ሰው ያወጣውን ልብ ያሰበውን ኩላሊት ያጤሰውን የሚያውቅ አምላክ ሙሉ በኩል የሚባለው አምላካችሁ ለዚህ ማህምረ ነው የሚባለው አምላካችን በዚህ ከሱ የተሰወረ የለም የሚባለው አምላካችን ለዚህ ነው ሁሉን ያውቃል በጨለማ ውስጥ ያለውን የሚያይ ልብ አርጉ ወገኖች እኛ በስጋችን ተፈጥሮ በጨለማ ውስጥ ለመሄድ ባትሪ ያስፈልገናል መብራት ያስፈልገናል ታውት በምንተኛበት ክፍላችንን እንኳ ተነስተን ወደ ሌላ ክፍል ለመሄድ እንኳ መብራት ያስፈልገናል ከአልጋችን ለመውረድ መብራት ያስፈልገናል በጨለማ በድቅድቁ የሚወጣ ሰው እስቲ በሩ ይጠፋባቸኋል ትጋጭ አላችሁ አደጋ ነው ወገኖች ይሄ አምላክ ግን በጨለማ ውስጥ ብርሃን የሆነለት አምላክ በጨለማ ውስጥ ያለውን እንደ ቀን ብርሃን ማየት የሚችል አምላክ ሁሉ ስለሚያውቅ ምን አለ ዝቅ አለ እያንዳንዱን ኃጢአት ያንዱን በአንዱ ግንባር ላይ መጽሐፍ ጀመረ ሁሉን አዋቂ ነዋል እንደውም በመተርጉማን ከእሷ ጋራ ሁሉ የቆሸሹ ሰዎች እዛ ውስጥ አሉ ከሳሾሽ ነው የቀረቡት ያሳዝናል በጣም ያሳዝነ ነው ይቺ ሴት ግን ላመጣላችሁ የሰውን አለማየቷ ላመጣላችሁ የእሷን ታሪክ ለመስበክ አይደለም። በኋላ ሁሉም ኃጢአታቸው ሲጻፍ ሹሉክ ሽሉቅ ሽሉቅ ብለው ሄዱ ባዶ ቀር ማናማ ጌታ ይቺ ሴት ጌታ ጠየቃት ፈተና ጠየቃት ፈተና ወንጌል ላይ የምታዩት ጠየቃት ፈተና ነው እሱ የተጠየቀውን ፈተና አልፏል ወድቀዋል ጠያቂዎቹ ሄደዋል ጠፍተዋል በራሳቸው ጊዜ አንቺ ሴት አላል ከሳሾችሽ ወዴት አሉ እያየ እያየኮን ሄዱት ከአጠገቡ ብትን ያሉት ጌታ ኢየሱስ ክርስቶስ ራሱ እያየ ነው ግን እሱን አልፈለግም ያውቃል እሷ ምንድን ነው የምትለው እሷ ከሳሽ ናት ወይ? የእሷን ነው የፈለገው እሷ በኃጢአቷ ቆማለች ፊቱ ግን እሷስ የነጻች ናት ልቧ ንጹ ነው መመለስ የምትፈልግ ናት ይቅርታ የምትፈልግ ናት አይደለም ወይም ደግሞ በወንድሞቿ በከሳሾቿ ላይ እጇን የምትቀስር ናት ብሎ ያንን ለማወቅ ጠየቃት አንቺ ሴት ከሳሾችሽ ወዴት አሉ እኛ ብንሆን ጌታ ወይ ሀቀታቸውን ስትናገር ስትዘረዝርባቸው የአንዱም በአንዱ ጉንባር ላይ ስጠፋ ብን ብሎ ኮጠፉ አላያቸው ብለን እኛ ሌላ የነሱን የሄዱትን ሰዎች ኃጢአት መዘርዘር እንደውም እሷ ቅድም በመተርጉማን የተጻፈውን ሁሉ መናገር ትችን ነበር አላለች የሚገርመው ነከሌ ነከሌ ከኔ ጋር የወደቁ ናቸው እ አላለች ጻት ይደንቃቸዋል ደንቃቸዋል እንዴት የተባረከች ሴት እንዴት ልቧ የተነካ ሴት እግዚአብሔር እንደዚህ አይነት ቅድስና ነው የሚያስፈልግ ለንስ ለመመለስ እንዲህ አይነት ው ተመልከት ጻጣል ዝም አለች ጠየቃት ዝም አሁንም ጠየቃት ዝም ምን አላ እነሱ ፈርደውብሻል እኔ አልፈርድብሽም በሰላም ጅ ነፃ አደረጋት ኃጢአቷ እንደመሰሰላት ልቧን ቀየረው ከሳሽ ልቦና እንደሌላ ታየ ባርኮ ሰደዳት ክብሪ ሁላ አምላካችን እግዚአብሔር ይህን ህይወት ያድለን ነው ስለዚህ ንስሐ በሰው ላይ መቀሰር አይደለም ንስሐ ሰውን መወንጀል አይደለም ከሱ አንሳለ ወይ ከሱ አንሳለ ብሎ እልህ አይደለም የልብ መመለስ ነው የልብ ፈቃድ ነው ራስን ማዳን ነው የውድድር ሜዳ አይደለም የመለካከያ መድረክ አይደለም ንስሐ ህይወት ነው ለግል የሚጠቅም ነው ለዚህ ኮ ነው አንድ አካል አንድ አምሳሌ የሆኑ ባልና ሚስቶች በንስሐ በተለያየ መልኩ ነው የሚቀርቡ በጅምላ አይቀርቡ በአንድነት አይቀርቡ ባል ለብቻው ሚስ እያንዳን ትምልክ ሁሉ ለእኔ ለካህኑ የራሴ የንስ አባት ያስፈልገኛል። ለወንድሜ ለካህኑ የራሱ ንስ አባት ያስፈልገዋል ለአባ የራሳቸው ንስ ያስፈልጋ ለአቡነ የራሳቸው ንስ ያስፈልጋቸው ይሄ ነው እንደው ስም መጥራት አያስፈልግ ይሆናል እንጂ ይቅርብኝ እንጂ እንደው እንደው አያስፈልግም እንጂ እኔ በተለይ እኔ ማቀውን ነው ምላ የብጾ ቅዱስ አቡነ ጳውሎስ ጊዜ አብረን አባታችን ስለነበሩ የብፁ ቅዱስ አቡነ ጳውሎስ ንስ አባት አቡነ አብርሃም ነበሩ የፓትሪ የፓትሪያርኩ አቡነ አብርሃም እሳቸው ነበር ፓትሪያርኩ ያስፈልግ ፓፓስ ያስፈልግ ሁሉ ያስፈልገው ግን ይሄ ሜዳ መሆን የለበት የሩጫ ሜዳ መሆን የለበት እያንዳንዱ ሰው በፍላጎቱ በፈቃዱ ነው ማድረግ ያለበት እንጂ ከከሌ አልሼ ከከሌ ተዋርጄ የሚለው ነገር ተውት ከአእምራች ውስጥ አታመት የኔን ቀን ግን አቅርብልኝ እኔ በንሳ የምቀየርበት ቀን ስጠኝ ደፍሬ የምቆምበትን ቀን ስጠኝ በንሳ ህይወቴ የሚባረክበት የሚቀደስበት የምለይበትን ጊዜ ስጠኝ ብሎ ወደ እግዚአብሔር በአጽንኦት ልመና ማቅረብ ይሄ ይጠቅመናል ይሄ ያድነናል። ወገኖች እግዚአብሔር በዚህ በረከት ውስጥ እንድናልፍ ያድርገን ሌላው ምንድን ነው የምንመለከተው ኃጢአትን ከማሰብ መለየ ሲባል ህጉን ለመፈጸም ብቻ ሳይሆን በመተው ውሳኔ መሆን አለበት ጸጸቱ ደግሞ ከልብ መሆን አለበት የመተው ውሳኔ የመተው ውሳኔ ጸጸቱ ለምሳሌ ነው የተጠቀምኩት? እንዲህ በማለት በመጠየቅ እኔ አሁን እበድላለሁ ኃጢያት ሰራለሁ ይሄን አደርጋለሁ ድክመቶቻችን እያንዳንዱ ይያንዳንዱ እና ይሄን አደርጋለሁ በዚህ ወድቃለሁ ይሄ ነው የፈተነ ይሄ ነው ችግር ይያላል ስለዚህ ምንድነው የተጠቀሙት አው ምንድነው የተጠቀምኩት አሁን ብዙዎቻችሁ ከቤት ከወጣችሁ በኋላ ራሳችሁ ለንሳ እንዳዘጋጃችሁ እግዚአብሔር መንፈስ ቅዱስ ይነግረኛል በትክክል ነው ምነግራቸው አብዛኞቹ ሀበሻ የኢትዮጵያ ህዝብ የኤርትራ ህዝብ አማኞቹ ሆናቸው በሙሉ በእርግጠኝነት የምናገረው ይሄ ክፉ ዘመን ሲመጣ ሁላችሁም ካህን እንደምትፈልጉ አባት እንደምትፈልጉ ንስሐ እንደምትፈልጉ አውቀ እንደውም ክብር ምስጋና ለፈጣሪያችን ይሁን የቤተክርስቲያናችን አባቶች ሊቃነ ጳጳሳት ሶስት ሊቃነ ጳጳሳት የኔን ሊቃ ጨምሮ ጀምሮ አቡነ ፋኑኤል ብሱ አቡነ ኤርሚያስ ብሱ አቡነ በርናባስ ያስተማሩት ትምህርት በዚህ በኮረን ነው በዚህ በበሽታው የተቸገሩ የተጎዱ ሰዎች ካህናት እንድናገለግል አስተምረዋል መመሪያም ሰጥተዋል ያንን እንቀበላለን በጣም የተቸገራችሁ በህመም ውስጥ ላሉ ለተጎዱ ሰዎች በቃ አስጊ ሁኔታ ውስጥ ላሉ ሰዎች በዚህ ንስሐ አሁን በማይሰጥበት ወቅ በባል ፈጽሞ አይቻል ቀኑን አይቻል ሰው ለማትረፍ ግን ሊቀጳጳስ ከወሰነ እኛ ተግባራዊ እናደርጋለን ህግ አውጪ ካጸደቀ እኛ ካህናቶቹ ህግ ፈጻሚዎች ነን እናስተባብራለን እናከናወናለን ስለዚህ በጣም የተጎዱ ሰዎች ቢኖሩ በጣም የተቸገሩ ሰው በህመም ውስጥ ያሉ ሰዎች ቢኖሩ ለየትኛውም ካን ብትደውሉ ሊያስተናግዳችሁ ዝግጁ እንደሆኑ ቤተክርስቲያን በአባቶች መመሪያ አውታልናለች ይህን እንቀበላል ከዚህ ውጭ ግን ጤነኞች የሆናችሁ ያልታመማችሁ ግን ደጅ እየጠናችሁ እየተለማመዳቸው አሁን የምንማማረው በመተው በመለማመድ ጸሎት ሰዓት በማብዛት ጸሎት ሰዓት ማብዛት ማለት ምንጸልየውን ወይም የምናነባቸውን መጽሐፍ መደርደር ብዛቱን አደለም እየነገርኳቸው ጠዋት እናማታ ቢያንስ ጠዋት እናማታ ስንነሳ ስንተኛ እግዚአብሔርን የመገናኘት ከእግዚአብሔር ጋር የማውራት ልምምዶች ማድረግ አለብን። በነገራችን ላይ ስለ ጸሎት አጭር ሀሳብ ልስጣችሁ ጸሎት ግዴታ አደለም ብዙ ሰዎች ግዴታ የሚመስላቸው ሰዎች ጸሎት መብት ነው ምን አይነት መብት ጸሎት ማለት ከአባት ጋር የማውራት ከአባት ጋር የመነጋገር መብት ስልጣን ማለት ነው አባ አባት ብለን የምንጠራበትን የልጅነት ስልጣን ሰጠን ወሰድን ይሄ ስልጣን ነው መብት ነው ከአባት ጋር ማውራት አባቶች እናቶች የወለዳቸቸው ልጆች ታፋችሁ ላይ ይሁን እቅፋችሁ ላይ ይሁን ቆመው ይሁን እንደፈለጉ ሆኖ ከእናንተ ጋር የማውራት ሙሉ መብት አላቸው የትኛውም ክብር ቢኖረን በልጆቻችን ግን ዝቅ ያለነ ዳዲ አባባ ብሎ የፈለገውን የማውራት መብት አለ ልጅ እንዲ እኛም ከአምላካችን ጋር የፈለግነውን የማውራት መብት ነው ያለ ከአባታችን ጋር የመነጋገር መብት ስልጣን ነው ጸሎት ግዴታ አይደለም ሰው ይመስለዋል አይደለም ወገኑ አይደለም ግዴታ መብት ነው ነፃነት ነው ፈቃድ ነው ስልጣን ነው ፈቃድ ነው ከእግዚአብሔር ጋር የማ ማንም አይከለክለን ድሮ ተከልክለናል በምን ምክንያት በሰይጣን ከእግዚአብሔር ጋር እንዳናወራ ከእግዚአብሔር ጋር እንዳንነጋገር እንዳያስበን እኛም ፈርተን እንድንኖር ተሸማቀን እንድንኖር ምክንያቱም የዕዳ ደብዳቤ ያለብን ሰዎች ነን የታሰርን ሰዎች ነን በግዛቱ በቁጥጥሩ ስር ነው አዎ ስለዚህ በቀራኒው መስቀል ላይ በፈሰሰው ደም ደግሞ ነፃ ወጣ በተቆረው ሰው ስጋ ነፃ ወጣ ስለዚህ አሁን በማመንና በአለማመን መካከል ያለ ግብ ግብ ነው ነፃ እናውጣው የምንለው እንጂ አንድ ግዜ ተከፍሎልናል። ስለ ኃጢያታችን ካሳ ተከፍሏል ቤዛ ሆኖልናል አምላካችን የኛን ሞት ወስዶ የራሱን ህይወት ሰጥቶናል በኛ ቦታ ገብቶ ተገርፏል አምላክ በእኛ ቦታ ገብቶ ተሰቃይቷል አምላካች በእኛ ቦታ ገብቶ ደምቷል አምላካች ተሳልቀውበታል ከአንገቱ ደም ፈሷል በትከሻው ስር ደም ፈሷል ያ የሸዋ ሲመታስ እየተንጀረገገ ኮ ነው በፊቱ በጀርባው ላይ የወረ ያ የኛ ነው ገብተዋል ወስዶታል ስለዚህ ካሳው ይሄ ጳውሎስ ተርጉሞ በሴት ተሳያጠ ኢኮንክሙ ኢኮን ሰብዎ ለእግዚአብሔር በስጋት በዋጋ ተገዝታቸኋል ለራሳቸው አይደላት ያለው ይሄንን በስጋችሁ እግዚአብሔርን አክብሩ አሁን በስጋችን እግዚአብሔርን ማክበር ነው በልባችን እግዚአብሔርን ማክበር ነው በኑሯችን እግዚአብሔርን ማክበር ነው ንስሐን መግባት ማለት ከእግዚአብሔር ጋር መሆን ማለት መብት ማግኘት ስልጣን ማግኘት ይሄ ነው የተፈቀደልን ስለዚህ ወገኖቼ እግዚአብሔር እንይዘን የምንጓዘው ጉዞ በሙሉ አሸናፊነት አለበት ድል አለበት ሀይል አለው ስለዚህ ምንድን ነው የጠቀመኝ ብለን ስናስብ ያን እንዘረዝረዋል እኛውንም መልስ የምንሰጠው? ሁለተኛ ደግሞ ምን ያህል አስደስቶኛል በዚህ ኃጢአት ውስጥ እኔ መኖረ ምንድን ነው ደስታ ሲሰጠኝ ጠይቅ እንጠይቃለራሳችን ደስታ ሰጥቶሆን አለ ምን ያረክተንበት ሌላው ደግሞ ምን ያህል ሰላም ሰጥቶኛል አሁን ለምሳሌ በጣም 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 ሌሊቱን በሙሉ እንቅልፍ በማጣት በየብዙ ቦታ እናመሽና ጠዋት ይሄ ሌሊት ትላንትና የነበረው ሌሊት ታመናል ችግር ውስጥ ወድቀናል ግን ያ ሌሊት ልናመሰግነው እንፈልጋለን የተጎዳንበትን ሌሊት የተቸገርንበትን ሌሊት እና ምንሆነውን ያጣንበትን ሌሊት እንደዛ ልናመሰግኑ እንፈልጋለን ስለዚህ ልምምዱ ይሄንን ነው እየተውከው እየራከው እየሸሸኸው እንድትመጣ ነው ሶስተኛው ላይ ልሰዳ ሶስተኛው ደግሞ ሀጢአትን መጥላት አሁን ወደ መፀየፍ እንመጣለን እነዚህ ሁለቱን ነገሮች ካለፍን በኋላ የሚቀጥለው ምን ሆነ መጽሐፍ መጥላት ምን ሆኜ ነው በገጻጸቱን ርር ማድረግ ጸጸቱን በደም ርር ማድረግ ምን ሆኝ ቁም ነገር ውስጥ መክተት ማለት ነው ያንን ጸጸት ቁጭት ውስጥ መክተት ማለት ነው ያንን ጸጸት ያን ጊዜ ከእልህና ከቁጣ ጋር በውስጣችን ካለ ንዴትና መንፈስ ጋር ስንሟገጥ ጥለነው እንመጣለን በቃ ወደ መርገጥ እንሄዳለን ወደ መርገጥ መሄድ እንችላል በዘዴ በጥበብ በዘዴ በጥበብ እንደዛ ነው ለምሳሌ እኛ የምናደርገው ነገር አለ አንዳንድ በየቀኑ ሲጋራ የሚያጭሱ ሰዎችን ያስቆምናቸው ያስተውናቸው ሰዎች አሉ ኢትዮጵያም እዚህም ከመጣው በኋላ እኔ ያደረግኩት ግን በአንድ ጊዜ ጣለው አለ በዘድ ቀስ አንድ ፓኮ መትጨርስ ከሆነ ግማሽ አሉ ከግማሽ ደግሞ በቁጥር አሉ ከቁጥር ደግሞ ጠዋት አንድ ቁርስ በልት ምሳ አንድ ራት አንድ እያረክ ነ ከዛ ደግሞ በቀና አንድ እንዲያረቅ እየቀነስ እየጠላው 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 ትመጣ ትጥለዋል በዘዴ ነው እንደዚህ እንጂ በአንድ ጊዜ ድርግም አይቻል በአንድ ጊዜ ኳ አይሆንም እንዴት ሆኖ አይሆንም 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 እንስራ የፈለገ አዲስ ቢሆን ካላሟሻችሁት ያፈሳል ካላሟሻችሁት ያፈሳል ዝም ብላችሁ ሰዓት ላይ ደግሞ ብትሉ ጠዋ ብሎ ይፈነዳል አይሆንም ስለዚህ ንስሐ የሚገቡም ሰዎች እንክብካቤ ያስፈልጋቸዋል ጊዜ ይፈልጋል የጥሞና ጊዜ ይፈልጋሉ ራሳቸውን የማዳመጫ ጊዜ ያስፈልጋቸዋል ምን ያህል ጊዜ ነው የተቆጨው ማለት በሳል ካህናት እንደዚህ ነው የሚያደርጉት የቀደሙት አባቶች ዘሎ የመጣውን ምን ያህል ጊዜ ስ ራስ እንዴት ተለማምደዋል ምን ያህል ጊዜ ምን ያህል ጊዜ ተቆጨ ምን ያህል ልምምድ አደረግ ቤተክሻ መተ ምን ያህል ታስቀልስ ነበረ ምን ያህል ጸበል ጠጣ ምን ያህል ጊዜ ተመላለስ ልምምዶች ሁሉ እያደረገ ሲመጣ ግን በራሱ ጊዜ ተነሳሽ የሆነ አይፈራው አይፈራው አይደብቀው እኔ ደነቃለሁ በአንዳንድ ሰው ሙልክ አርገው ሙልክ አርገው ጽፈው ይመጣሉ ይሄ ትልቅ መባረግ የልብ መነካት መዘጋጀት ከልጅነት ጀምሮ ከመጨረሻው ሰዓት ድረስ የሰሩት ነውር የሆነውን በሙ ካህኑ ፊት የሚቀርበውንም የማይቀርበውንም በቃ እንደው በድግግሞች መልክ ይዘው የሚመጡ ሰዎች አሉ ይህ መባረክ ምንድን ነው አላማቸው በእግዚአብሔር ፊት ማስቀረው ነገር የለኝም ቀላል ነገር አይምሰላ ስለዚህ ወገኖችን ይሄ መጥላት የሚለው ነገር ከጸጸቱ በኋላ የሚመጣ ነገር ነው ያንን እንረግመዋለን ያንን እንኮንነዋለን ያንን እንወቅሰዋለን ስለዚህ ምን እንፈልጋለን ከመጥላት በኋላ የሚቀጥለው አዲስ ህይወት እንፈልጋለን አዲስ ዘመን እንፈልጋለን ለእኛ ምቹ የሆነ ጊዜ እንፈልጋለን እግዚአብሔር ደግሞ የሚከብርበት ህይወት እንዲኖረን እየተመኘ እንመጣለን። ያንን እግዚአብሔር ስራ ይሰራል ያን ቤተክርስቲያን ስራ ትሰራለች ያን ካህናት አባቶቻችን ስራውን ይሰሩታል እኛ ስንፈቅድ ግን በዚህ መልኩ እየተቀየርን እንመጣለን ማለት ነው ስለዚህ አለማሰብ የዕለት ተዕለት ጉዟችን መቆጣጠር አያችሁ ይሄን ወቅ መጥላቱ የእለት ተእለት ጉዞአችን መቆጣጠር መቆጣጠ ከክፉ ነገር የሚያስተባብሩንን ጓደኞቻችን መነጠል መነጠል መለየት እነሱን ከህይወታችን መነጠል እኛም ደግሞ ከነሱ መነጠል መራቅ ቦታም ከሆነ ከዛ ክፉ ቦታ መራቅ አለመሄድ እግርን መቆጠር ማሰር ወደዛ በምንሄድበት ሰዓት ትውስታው ሲመጣ ወደ ክርስቲያን መግባት መጸለይ እዚህ የተወሰኑ አብያተ ክርስቲያናት የራሳቸው ያላቸው ይከፈታል ገብቶ ይቻላል ኢትዮጵያ ግን የትኛውም ቦታ መግባት ይቻላል ኤርትራ የትኛውም ቤተክርስቲያን ገብቶ መጸለይ ይቻላል በየትኛውም ሰዓት ይሄ ስለዚህ ያችን ክፉ ሰዓት ወደ ቤተክርስቲያን በሚሄድ መምር ጋር በመሄድ ጉባኤ ዶ ቁጭሮ በመማር ስለዚህ መካሪ አባት በመፈለግ ወይ ከሽማግሌ ጋር ቁጭሮ ወግ ስለ ሀገር ስለ ታሪክ ማውራት መማር ይህ ሁሉ ያሸሻል ወገኖች የተጠቀሙበት አላችሁ እና እንዲህ ዘርዘር ማደርግላችሁ ብዙ እንድትጠቀሙበት ፈልግ እና ይሄን ማድረግ ላለመገዛት ትግል ማድረግ ላለመገዛት ሁለተኛ በ መጥላት አለ ላለመገዛት ወደኋላ ላለማየት ይሄን ስለዚህ እንደ ፍጹምነት እንወስደዋለን እየበረታ እንመጣን ማለት ነው ገላትያ ምራፍ አምስት ቁጥር አንድ ላይ ቅዱስ ጳውሎስ ለገላትያ አብያተ ክርስቲያናት የጻፈው ለገላትያ የጻፈላቸዋል ለዛ ህዝብ የጻፈዋል ገላትያ አምስት አንድ ላይ እና ለአማኞቹ የተናገረውን ቃል እንገረላቸሁ ገላትያ አምስት ቁጥር አንድ ና በነፃነት ልንኖር ክርስቶስ ነፃነት አወጣን እዚያብሔር የተመሰገነ ይ ቅድም በመስቀሉ ላይ የነበረውን ፍቅር ጥቂት የጠቆምኳችሁን እዚህ ጋር ተርጉሞ አመጣው በነፃነት ልንኖር ክርስቶስ ነፃነት አወጣል ምክንያቱም ከነፃነት በታች ነበር በግዞት ነበር እዳ ውስጥ ነበር ማእሰር ውስጥ ነበር እንግልት ውስጥ ነበር ስቃይ ውስጥ ነበር ነፃነት የተነፈገን ነበር በማን በጥንት ጠላታችን በዲያብሎስ ከገነት ባስወጣን ሰይጣን በዲያብሎስ በስራ በክፋቱ በተንኮሉ ነፃነት ከኛ ተገፎ ነበር ረጅም ዘመን ክርስቶስ ይመጣ ከድንግል ማርያም ሲወለድ ደግሞም የመጨረሻውን ምህረት በቀራኒው አደባባይ ላይ ሲፈጽምልን ነፃነታችን ታወጭ ያቺ የቀራኒዋ ፍቅር የተገለጸችልን በዚህ ነፃነታችን ታወጭ በቀራኒው ላይ ያገኘ ነው በረከ ነፃነታችን ታወጭ ይህን ነው ሚል እንግዲህ ፀንታችሁ ቁሙ ይላል ከምን በኋላ ከነፃነት በኋላ ጸንታችሁ ቁሙ እንደገና በባርነት ቀንበር አትያዙ ያ ከነፃነት እጦት የኖርነውን ዘመን ምን አለው የባርነት እስራት ባሪያ ወደ ተወሰደበት ቦታ ይሄዳል መብት የለውም ባሪያ አድርግ የተባለውን ያደርጋል መብት የለው ባሪያ ሁን የተባለውን ይሆናል ስልጣን የለ መከራከር አይችልም እንቢ ማለት አይችልም አያችሁ ባርነት ይቀባል እኛ ባሮች ነው ለሰይጣን ነበር የእግዚአብሔር ሆነን ሳለን ላልፈጠረን ባሪያ ሆነ ላላመጣን ባሪያ ሆነን ላላዘጋጀን ባሪያ ሆነን የፈጠረን ያዘጋጀን የህይወት እስትንፋስ እፍ ያለብን አምላካችን እግዚአብሔርን እንድናጣው አደረግን ክፉ ጠላት አሁን በእሱ ነፃ ወጣችኋል ስለዚህ በነፃነታችሁ ተጠቅ ዳግመኛ ወደ ባርነት ቀንበር አትጓዙ ታውት ባርነቱ ከህይወታችሁ ይውጣ ባርነቱ ለምን ነፃ ወጥታችኋልና ስለዚህ ማንም በአሁኑ ሰዓት ክርስቶስ በከፈለው ዋጋ ነፃ እንዲሁ በጸጋው ወድናቸኋል ሲባል ትክክለኛ ትርጉሙ ያለ ክፍያ ያለ ዋጋ ያለ ድቃም ምንም አስተዋጽኦ ሳናደርግ እንዲሁ በወደደን በፍቅሩ ብቻ ነፃ ወተናል ማለት ነው ይሄ ተደርጎልና ተፈጽሞልና በቀራ ላይ አሁንስ ይሄን ፍቅር አስቦ ማመን የሞተልን አምላክ የሞተልን አምላክ ስትገዛ ያን ጊዜ ህይወት ትኖራል ያን ጊዜ በበረከትን ይኖራል ወንድሜ እህቴ እናቴና አባቴ ይሄ ነው እንግዲህ እግዚአብሔር በቃሉ የሚያስተምረን ስለዚህ ነፃ ሁኑ ወደ ባርነት ቀንበር አትያዝና ስለዚህ ዛሬ በአንዱ ኃጢአት የተሸነፈ ሰው ደግሞ በሌላው ደግሞ ሊወድቅ ይችላል ሰይጣን ልባ እያሸነፍነውን እየዘለለ ነው የሚሄድ ድል የነሳችሁትን ሁለተኛ አይመለስበት አይሞክርም ስትደክሙ ነው መድገም የሚፈልገው ካሸነፋችሁት ግን ሌላ ነው የሚፈጥረው ያንንም ሁሉ እያስርን እያሰርን እየተቆጣጠርን እንሄዳለን ማለት ነው እንግዲህ በጦርነቱ መውደቅ መነሳ ስላለ ማብቂያ የለው ከሰይጣን ጋር ያለው ግብግብ ያቆማል አያቆምም በፍጹም አያቆም ክርስትና አልታዘዝም አያቆምም ንሳ አለም በስጋ ወደሙ ተወስደንም ማቆም ልንፈተን ይችላል ለዚህም ነው ንሳ የሚገቡ ሰዎች ስጋ ወደ የሚቀበሉ ሰዎች ሊስቱ ይችላሉ ሊበድሉ ይችላሉ ግን ምን ተዘጋጅቶላቸው አሁንም የመመለስ ንሳ ተደጋግሞ ከሚሰጡ ሚስጥራተ ቤተክርስቲያን መካከል የሆነልን በዚህ ምክንያት ሰባት ጊዜ ሰባት አርባ ዘጠኝ ከዛም በላይ ብንመለስ እንኳ እግዚአብሔር አይጸጸፍ አይጸጸት አይቀየም አይሰለች እግዚአብሔር በባህሪው ስልቹ ደስ የሚላችሁ ነገር የትኛውም ጥግ ብንደርስ ሁልጊዜ ከፍቅር ውጭ ሌላ ነገር ነግራችኋሉ ትላንት ሰሞኑንም ተባምረናል ኃጢአተኛን ጠልቶ አያውቅ ኃጢአትን ግን ይጠላ እኛ ከኃጢአት ስንለይ ደስ ይለው በሰማይ በመላእክትም ደስታ ይሆናል በምድርም በሰው ልጆች ደስታ ይሆናል ስለዚህ ምንድን ሁል ጊዜ ሁልጊዜ ሁል ጊዜ ግብግብዋል የትኛውም እድገት ላይ ብንደርስ ግብግብዋል ምክንያቱም እነ መናኞቹን እነንጦንስ እነ መቃርስ አባቶቻችን የፈተነ እኛን አይፈትንም መድና ዓለም ኢየሱስ ክርስቶስን የፈተነ ሰይጣን እንዴት አይፈትንም እየበቃችሁ እየበረታችሁ ስትመጡ ይፈትናችኋል ስጋው ደግሞ የተቀበሉት ሰዎች ይፈትናል ንሳ የገቡ ሰዎችን ይፈትናል ግን ማሸነፊያውን ማግኘት በእግዚአብሔር ነው ምትሉ ታልፉታላቸው ከብዶ ደግሞ የወደቀ ሰው መነሻ አለ አሁንም ንስ መግባት አለ ድል አርጌው ነበረ በዚህ ምክንያት ተጠቅሞ ጥሎኛል አባቴ ይመለሳል ይሄ ነው እና ተስፋ የሚያስቆርጥ አደለም የምንሻሻው ሚስጥር አደለም ንሳ የምንቀርበውን የሚጠቅመን ተመልከቱ አሁን ተመልከቱ ንስሐ መግባት አይቻልም ተባለ ስጋው ደግሞ የምናገኝበት ቦታ አጠረ ይታል ብንፈልግ እንኳ አብያተ ክርስቲያናቱ ከቁጥር ውጭ እንገባ እንችል አያችሁ ትላንትና ሰማን አደለም ኢትዮጵያ አንድ ሰው ሲሞት ለቀብር ሀምሳ ሰው ተመልከቱ ከዚህ ይሻላል ከዚህ አራት ደርሷል አምስት ነው ያለው ሀምሳ ሰው በእኛ ባህል ተመልከቱ ሀምሳ ሰው ድሃኩ ከሁለት ቶ ሶስት መቶ ሰው ቀበዋል አያችሁ የክፉ ዘመን ዛሬ የምንወደውን ሰው እንኳ መሸኘት የማንችልበት ዘመን መጣ ስለዚህ ወገኖች ንሳ በጣም ተስፋ ሰጪ በጣም የሚያበረታታ የሚደጋገብ ሚስጥር ስለሆነ ምግብ ነው የማይሰለች ምግብ የማትሰለቹት የሚጣፍጥ ምግብ ሁልጊዜ የምንጠቀምበት እያቸው አልበ እሱ በግን በሱ ፊት ማንም ንጹ የለ ሁሉ ይበድላል ግን በበደላችን ልክ ሳይሆን የሚከፍለን እግዚአብሔር በመመለሳችን ልክ ስንመለስ ይመለሳል ይቅር በልኝ ይቀበላል እግዚአብሔር ይቅርታ የባህር ስለሆነ ገንዘቡ ስለሆነ ምህረት የራሱ ስለሆነ ያልጠፋ ነው አላለ ኤርምያስ በሰቆቃው ላይ ያልጠፋ ነው እግዚአብሔር ምረት በእኛ ላይ ስላላል ከእግዚአብሔር ጨርነትና ምረት የተነሳ ከአምላካችን ምህረት የተነሳ ነው ብዛቱ የምኑ የምህረቱ ብዛት አያልቅ ተሰፍሮ አያችሁ እግዚአብሔር የተመሰገ እንዲህ ነው የተሰጠን ስለዚህ መጽናኞቻችን ብዙዎች ናቸው እግዚአብሔር ቃል ስለዚህ ወገኖቼ በዚህ ቃል ተጽናንተን ልንመለስ ይገባናል ማለት ነው ሌላው ደግሞ ክፉ መስራት ብቻ ሳይሆን መልካም አለመስራት ራሱን ሳ የሚያሰጥ ንስሐ ያስገባ ንስሐ ያስገባ ዛሬ ጠዋት አንድ ፕሮግራም እየተከታተልኩ ነበር በቤሪት የሆነውን ነገር እያዳመጥኩ ነበር ሊቅልሳናት ወንድማችን ዘማሪ ያኮንቸርነት ያቀረቡ በቤሩት ላይ የተሰራ እና ምንድን ነበረ አንዲት ስትናገር ከፎቅ ላይ ወርዳ ተወርውራ እራሷን ልትፈጠፍጥ ያለችዋን እህት ያዟት ሌሎች ወንድሞች ሌሎች እህቶች ያዙ አተረፏ ግን ምስጋና ይገባቸዋል የራሷ ጉዳይ እኛ መሮናል እንቀጥላለን እኛ ትሄድ በ የራሷ ቢሉ ኖሮ ግን እያዩ የሞተች እያዩ ማድረግ የሚገባቸውን ሳያደርጉ ህይወቱ ያለፈ ስለሆነ ንስ ያስፈልጋቸው ነበር ቅጣት ይገባቸው ነበር ግን ምን አደረጉ ስለደረሱባት እሷን ማትረፍ የሚችሉበት ሁኔታ ውስጥ ስላሉ ያዟት አንዱ ወገቧን ያዘ አንዱ አግሯን ያዘ ልትወረወር አልቻለች እቺ ይተረፍ እንደዚህ አተረፍናት ደስ ይላል ይሄ ነው መልካም ነገር ማለት እነዚህ አሁን ብፅና ያስፈልጋቸዋል እነዚህ ዋጋ ያስፈልጋቸዋል ሰው አለም ይከፍላቸው በእርግጠኝነት ነው ምለው እግዚአብሔር ግን ይከፍላል የዝችን ነፍስ ህይወት ያዳል እሷ እንድትጸጸት ያድርገዋል አይ ይሏታል ከዚህ በኋላ ላትሞክሮም ትችላለች። ግን እነዚህ ወንድሞችና እህቶች እቺን ነፍስ በማትረፋቸው በእግዚአብሔር ፊት ዋጋ ያገኛሉ መልካም ነገር ስላደረግ እየቻልን ግን መልካም ነገር ካላደረግን ያራሱ ንስሐ የሚያስገባ ነው ማለት ነው የማቴዎስ ወንጌል ምዕራፍ ሶስት ቁጥር ስምንት ላይ አንድ ቃል ልንገራችሁ የማቴዎስ ወንጌል ምዕራፍ ሶስት ቁጥር ስምንት ላይ ቅዱስ ማቴዎስ የተናገረው ሀይል ቃል ነው ደስ ትላለች አጭር ናት እንግዲህ ለንሳ የሚገባ ፍሬ አድርጎ አየ እንግዲህ ለንሳ የሚገባ ፍሬ አድርጎ ከዚህ በኋላ ለንሳ የሚገባ ፍሬ አድርጎ እስቲ አሁን ተመልከቱ ዘመናችን የመታሰር ዘመን የፈቃድ ስር ወዶ ገብ ስር ይሄን ያህል ዘመን ተብሎ ያልተፈረደብን እስረኝ ሆንን በቤት ውስጥ እሱ ባወቀ እንደዚህ አስቀመጠ ግን የንሳፍሬ ለማፍራት ይሄ ጊዜ ይመቻል ለመጸጸት ይመቻል ለመወሰን ይመቻል ለመጥላት ይመቻል ይቅርብኝ ለማለት ለመን ለማመድ ይመቸናል አሁን ያለንበት ኑሮ ስለዚህ ወገኖች አሁን እየተለማመዳችሁ ከመጣችሁ ብዙ በረከት ታገኛለ ሌላ በሁለተኛ ደረጃ ማሳያችሁ ይሄ መጀመሪያውን አንደኛውን ነገር አይተናል ሁለተኛ ማሳያችሁ በዛሬው አገልግሎቴ የንስሐ ጥሪ የንስሐ ጥሪ ነው እና ሰዓታችን በጣም እንዳይበዛ ቶሎ ቶሎ ለመሄድ ሞክራሉ የንስሐ ጥሪ ነው። ጥሪ የሰው ልጆችን የሚወደውና መጥፋታቸውን የማይሻው እግዚአብሔር ከታላቅ ፍቅሩ የተነሳ ልጆቹ ሁልጊዜ በንሳ እንዲመለሱ ፈቃዱ ይሄ የእሱ ባህሪ ነው ክብር ውዳሴ አምልኮ ቅዳሴ ለፈጣሪያችን ይሁንት ክብር ይሁን ለአምላካች ይሄን የሚወድ የነገርኳችሁን ነገር በሙሉ እግዚአብሔር ፈቃ ማንም እንዳይጠፋ ማረጋገጫ ደግሞ ከቃሉ ነው ምሰጣቸ ከሌላ ወደትን ወለም ዘለም አለለም እግዚአብሔር ምስክሬ ነው የምታረጋግጡትን የመጽሐፍ ቅዱስ ክፍል እየሰጠዋችሁ ነው ማስተማር ፈልገው አንደኛ ጢሞቴዎስ ምራፍ ሁለት ቁጥር አራት ላይ አንደኛ ጢሞቴዎስ ምራፍ ሁለት ቁጥር አራት ላይ ምን ይላል ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው አያቸው ዋሸው እግዚአብሔር ሁልጊዜ ታላቅ አልዋሾው ተመልከት አሏሸውም እግዚአብሔር ያሳያችሁ አሏሸው ደግምላችኋለሁ ሰዎችን ሁሉ ሊያድንና እውነቱን ወደ ማወቅ ሊደርስ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኘው ይሄ ነው እግዚአብሔርን ደስ የሚያሰኘው ነገር ይ እግዚአብሔርን ደስ የሚያሰኘው ነገር ይሄ ወደ መልካም መመለሳችን እንዴት ደስ የሚል መስል ሰዎች እንዲድ ነው እውነቱን ወደ ማወቅ እንዲመጡ እግዚአብሔር ፍላጎትና ደስታ ይሄን ነው ይላል እንደገና ሁለተኛ ጴጥሮስ ምራፍ ሶስት ቁጥር ዘጠኝ ላይ ደግሞ ሰጣል ሁለተኛ ጴጥሮስ ምራፍ ሶስት ቁጥር ዘጠኝ ይሄ አሁን የንሳ ጥሬዎች ናል እግዚአብሔር እንዴት እንደሚጠራ የእግዚአብሔር የምህረት እጆቹ የእግዚአብሔር የምህረት በሮቹ የእግዚአብሔር የምህረት መንገዶቹ ነው እየተቋቋምኳቸው ያለሁ የማጽናኛዎች ማበርቻ ማጠናከሪያ አያችሁ እልሀኞች እንድንሆን ወሳኞች እንድንሆን የተግባር ሰው እንድንሆን አው አምላክ ይሄን ያህልስከወደድከኝ ይሄን ያህልስካፈቀድከኝ መለሳአለሁ እወጣለሁ አለም በቃች ብለን አያችሁ ጨካኞች እንድንሆን ከአለም ለመውጣት ከክፉ ነገር ለመውጣት ከሱሰኛነት ለመውጣት በ ይህ ሁሉ በቃ ቤተሰብን ከሚያውቅ ትዳርን ከሚያውቅ ክፉ ነገር ለመውጣት ቤተሰብን ከሚበጠብት ክፉ ነገር ከመውጣት የግል ህይወትን እድሜን ከሚያሳጥር ነገር ለመውጣት እነዚህ ማበረታቻዎች ነው የሰጠን ግዛል እነዚህን በቃሉ ማጽናኛና ማጠንከሪያዎች ነው የሰጠን ግዛል በዚህ ነው ልልጽናና የሚገባል ምን ይላል ሁለተኛ ጴጥሮስ ሶስት ቁጥር ዘጠኝ ላይ ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም ለአንዳንዶች የሚዘገይ የሚመስላቸው ከሆነ አለ ጌታ ግን ስለ ተስፋ ቃሉ አይዘገይም? ለየትኛው ነው ተስፋ ቃሉ አይዘገይም? ስለሚመጣ እያቸው ቆም ብለን እንወስን ሲባል እኮ ምንድን ነው እኔ ሞት አለ እነከሌ እንደሄዱ እኔም ነገ ሄዳለሁ በተራ ይጠራለሁ ከዛ ከሞት በኋላ ፍርዳ አለ ጌታ ፊት መቆም አለ ምን ነው ምቀር ቅዱስ ዳዊት እንዳለው ምን በፊት ልቅረብ እኛም ይሄን ልልነል ይገባል ምን በፊት ልቅረብ ጌታ ወይ ይሄን የወሰነ ሰው መዳኛውን አግኝ ይሄን ከአንደበቱ ያወጣ ሰው መዳኛውን አግኝቷል እግዚአብሔር ሳታጠራኝ ሳታነፃኝ አትጥራኝ እያለ ነው ስለዚህ እግዚአብሔር ያደርግለት አይዘገይም እግዚአብሔር ለፍርድ ይመጣል ዳግመኛ ይመጣል በክርስትና ማራናታ አለ ይሰበካል ይነገራል አሜን ጌታ ወይ በክብርና ተገለጥ ይባላል ይሄ ዝማሬ ይቀርብለታል አምላካችን ግን ምን ይዘን በፊቱን ቀርባል አይዘገይም የተባለው ይመጣል ቀኑ ይደርሳል ለዚህ ነው መምህራን ታህናቱ ወንጌላውያኑ አባቶች የመዳን ቀን ዛሬ ነው የሚሏቸው በቃ ነው የመዳን ቀን ዛሬ ናት ዛሬ ናት ሁሉም ጥረት ማድረግ ያለበት ዛሬ ዛሬ የጣር ነው ጥረት ለነገ ያበቃ ነገ ደግሞ የራሱ ቀን ስለዚህ ውሳኔያችን በዚህ መልኩ ነው በእግዚአብሔር የሚታየው ማለት ነው እና ጌታ ስለተስፋ ቃሉ አይዘገይም ነገር ግን አለ ሁሉ ወደ ንሳ እንዲመለሱ እንዲደርሱ እንጂ ማንም እንዳይጠፋ ወደ እናንተ ስለ እናንተ ይታገዛል ልድገምላችሁ ነገር ግን ሁሉ ወደ ንሳ እንዲደርሱ እንጂ ሁሉ እያችሁ እነ እነከሊት በዚህ ወገን በዛ ወገን በሰሜን የለ በምዕራብ የለ በደቡብ የለ በምስራቅ የለ ሁሉ እንዴት ደስ ይላል ጌታ ተመስገን ነገር ግን ሁሉ ወደ ንሳ እንዲደርሱ እንጂ ማንም ንባርጉ ጋር ማንም እንዳይጠፋ ወደ ወዶ ስለ እናንተ ይታገሳል ስለማን እንዳትጠፉ ይታገሳል አሁን የእግዚአብሔር ትግስት መብዛቱ ባህሪው ስለሆነ ምን ትግስት ስለ እናንተ ይታገሳል ምን የሚጠብቀው መታገስ ይባል ነገ እንደምንመለስ ጊዜ ይሰጠናል እድሜ ለንስሐ ይሰጣል እድሜ ለመመለስ ይሰጣል እድሜ ለመጸጸት ይሰጣል እግዚአብሔር አሁን ይሄን ጊዜ ሰጥቶናል እግዚአብሔር እንጠቀምበት ወገኖች ይሄን ድምፅ የምትሰሙ ከዚህ ከእግዚአብሔር ባሪያ ቃል የምትሰሙ ሰዎች እኔ አይደለውም እናገረው እኔ ገባ ጣህያ ነኝ በደም የተጨማለቀ አህያ ነኝ በፊቱ ነ ግን ቃሉ ነው ይባሩ ወዶስ ለእናንተ ይታገሳል ቸርነት ያደርጋል ምህረት ያደርጋል ይቅርታ ያደርጋል ለንስሐ ይጠራል ይስባችኋል ያመጣችኋል አይቸኩልም ላይ ነው በሌላ ቋንቋ ደግሞ አነጋገር በትክክለኛው በነገረ መለኮት ምሁራን የሚነገረውን ቋንቋ ልንገራቸው እግዚአብሔር በዓለም ላይ ተስፋ ያልቆረጠበት ምክንያት ታቃላችሁ አላማው ስላላለቀ ብቻ የእግዚአብሔር አላማ በምድራችን ላይ ሲያበቃ የሰማይና ምድር ማለፍ ያን ይሆናል። አሁን ግን አላማ አልተቆረጠ ገና በምክንያቱን ሰው ይጋባል ልጆች ይወለዳሉ ህፃናት ይመ ዛሬ እንኳ በትንሹ በአለማችን ሳይንቲስቶች እንደሚሉን ሰላሳ አምስት ሚሊዮን ህፃናት ይወለዳሉ። በየቀ ይህን ነው የሚሉት ስታስቲክሱ በየቀኑ ምን ያህል ይወለዳል የሚለውን ዶክተር ጠይቁ ይነግሯቸዋል እኔ ያለኝ መረጃ ይነ በእያንዳንዱ ቀን 3 አምስት ሚሊዮን ህፃናት ይወለዳል ባለ ይደንቀኛል እንደዛውም ደግሞ በሚሊዮን የሚቆጠሩ ህፃናቶች ወዲያው ይሞታል ይሄ ሁሉ ሆኖ ግን እግዚአብሔር በዚች ምድር ላይ አላማውን አላበቅ እየሰጠን ያለ አሁንም ገና ሰሞኑን የሚወለዱ አሉ ከሁለት ሳምንት በኋላ የሚወለዱ አሉ ከሀያ ከሰላሳ አምስት ቀን በኋላ በኮወር በኋላ የሚወለዱ አሉ የደረሱ ድርሶች አሉ እህቶቻቸው እናቶቻችን ለምን የእግዚአብሔር ዓላማ አለ ገና አልተቆረጠም ደግና የሚጋቡ ሰዎች አሉ አላማዋላ አለ የጋብቻ ህይወት ቤተሰማዊ ተቋም አልፈረሰም አለ ለምን እግዚአብሔር በምድር ላይ አላማው አልተቋረጠም ሰው ሁሉ በትዳር ጥቅም ባገኝ ኖሮ ወደዛ ይመጣል ግን ጥቅሙ አለ ልጅ እናገኛለን ቤተሰብ እንመሰርታለን ሰላማዊ ኑሮ እንኖራለን ጥቅሙ አለ ስለዚህ የእግዚአብሔር አላማ ከኛ ጋር ነው አለ አልተቆረጠም ይሄ ነው ትግስት ማለት ስለዚህ በዚህ ውስጥ በንሳ ደግሞ እንድትመለሱ ይፈልጋል ይታገሳል ዝቅ ብሎ ደግሞ የሚገርማችሁን ነገር ነገራችኋለሁ የጌታው ቀን ግን እንደ ሌባ ሆኖ ወይም እንደ ሌባ ቀን በመምሰል ይመጣል ብትዘናጉ ግን እንደ ሌባ ቀን ይመጣል ለምንድነው ነው ሌባን ይመሰሉ የጌታ መምጣት አጭር መልሳል ሌባ ምን ሰዓት እንደሚመጣ ሚያቅ ተሰራቂያል ካወቀማ ልክ ሰቷን ጠብቆ ዱላ ያለው ዱላው መሳሪያ ያለው መሳሪያው ባለው አቅም ያንን ሌባ ይጠብቀዋል ግን ሌባ በዚህን ሰዓት እየመጣለው ይላ አይ ምን ሰዓት እንደሚመጣ አይታወቅም ሌባ ግን መምጣት የማይችለው ጉንፋን ይዞት መምጣት አይችል እያሳለ ቢሰር ወዲያውን የሚያዝ ሌባን የሚከለክለው ጉንፋን ብቻ እያሳለ መምጣት አይችልም። ሁ ሲል ባለቤቱ ይነቃል ይያዛል ድምፁን አትፍቶን ይመጣ በዚህ ምክንያት ጌታ ዝም ብትሉ እንደ ኖ ዘመን በመቶ ጨፍረን በሀያው ንሳ እንገባለን ብላችሁ ብትመጻደጉ በእግዚአብሔር ላይ ቃል ብታወጡ በእግዚአብሔር ላይ ድፍረት ብትናገሩ በእግዚአብሔር ምህረትና ቸርነት ትዕግስት ላይ አንደበታችሁ ቢከፈት ብትናገሩ የማይገባ ነገር ከአንደበታችሁ ቢወጣ እኔ እንደ ሌባ ቀን ሹልክ ብዬመጣሉ ያን ጊዜ እጅ አይሰራ ያኔ አንደበት አይሰራ ያኔ እግር አይሰራም እጅ አይሰራ አንደበት በት አይሰራ አይና ሁሉም ይዘጋ ቆሞ ፍርድ መቀበል ብቻ ያ ሳይደርስ እና ወገኖች እግዚአብሔር ሁላችን ደስ ብሎን የመንግስት ወራሾች እንድንሆን የአምላካችን ቅዱስ ፈቃዱ ይሆንልን የንስዓ ትምህርት በጣም አጽናኝ ነው አበርቺ ነው ለዛ ነው ጊዜ ወስደን የምንማርበት ሌላው ደግሞ በሐዋርያ ስራ ምዕራፍ 17 ቁጥር ላይ አሁንም የንስሐ ጥሪ ጃብሄል በንስሐ ሰዎች እንዴት እንደሚጠራ እያሳየዋችሁ የተወሰኑት ጥቅሶችን በደንብ አድርጋችሁ እንድትይዟቸው ፈልጋለሁ የአዋርያ ስራ ምዕራፍ 17 ቁጥር ሰላሳ ላይ ምን ይላል እንግዲህ እግዚአብሔርን ያለማወቅ ወራት አሳልፎ አሁን በየቦታቸው ንስሐ ይገቡ ዘንድ ሰውን ሁሉ ያዛል ሰውን ሁሉ ያዛል ገርምንኩ እንግዲህ እግዚአብሔርን ያለማወቅ አለማወቅም ያለማወቅ አለማወቅም ተብሎ ይተረጎማልና እና እነዚህ ወራቶች አሳልፎ አሁን በየቦታቸው ንስሐ ይገቡ ዘንድ ሰውን ሁሉ ያዛል ቤት በየቦታቸው ባላችሁበት ቦታ አዎ አዝናለሁ አንዳንድ ሰዎች ኢትዮጵያ ሴ ነው ንስሐ ምገባ የሚሉታል እዚህም አልሆንም ዋ የእግዚአብሔርን ቃል አዳምጡ በየቦታ ባለህበት አባት መያዝ ያለባችሁ በእያላችሁበት ቦታ አንተ መኖር በምትችልበት ቦታ ላይ አለበለዛ አይሆንም ይሄው አየን ከዚህ የበለጠ ማን አስተማሪ ይምጥ ከዚህ የበለጠ ማን ተናጋሪ ይምጥ ከዚ የበለጠ መስካሪ ማን ይምጥ አያችሁ ወገኖች እግዚአብሔር እንዲምና ስለዚህ ምን አለ ቃሉ በየቦታቸው ንስሐ በየቦታቸው ንስሐ ይግ ይህን ነው የሚለው የእግዚአብሔር ቃል ለምን አለ መጨረሻ ላይ ቀን ቀጥሯዋልን ነው ንስ የሚመጣበት ቀን ተቀጥራለች ስለዚህ ከቀኒቷ ከተቀጠረችዋ ቀን በፊት ራሳችሁን አዘጋጁ ነው ዋናው መልክት እዝቅኤል አስራ ስምንት ቁጥር ሰላሳ ላይ ደግሞ ወስዳቸዋል አሁንም የንስሐ ጥሪ ነው ማዝናኛ ቃሎች ነው የማበረታቻ ቃሎች ናቸው ምንመለከታቸው አሁንም ስንትን ያልኳችሁ እስቅኤል ምዕራፍ 18 ቁጥር 30 ላይ ምን ይላል ስለምን ትሞታላችሁ ይላል እስቅኤል ነው ደግሞ ሰላ ላይ ስለምን የሟቹን ሞት አልፈቅድምና ይላል ጌታ ጌታ ምን አለ የሟቹን ሞት አልፈቅድምና ስለምን ትሞት እኔ ያዘጋጀውላችሁ የክብር ስፍራ ወደ ተዘጋጀላችሁ የክብር ስፍራ እንድትገቡ እንጂ ለምን የጥፋት ልጅ ትሆናላችሁ? ለምን የሟች ልጆች ትሆናለ ሟች ለምን ትሆናላችሁ? ጌታ የሟቾችን ሞት አይፈልግም የክብር ሞት እንድትሞቱ የእረፍት ሞት እንድትሞቱ የመሸጋገሪያ ሞት ብቻ እንድትሞቱ ነው የምፈልገው የፍርድን ሞት ከእናንተ አልፈልግም ስለዚህ ከፍርድ ሞት ነፃውጡ እያለ እግዚአብሔር ስለዚህ ተመለሱና በህይወት ኑሩ ይላል ስኬል ደግሞ እንዲህ ብሎ ነው የመከረን ነብዩ እግዚአብሔር ደግሞ ተመለሱና በህይወት ኑሩ ያች ንስ በህይወት ለመኖር ምንመለሰው በህይወት ለመኖር ነው ቤተኛው ህይወት በዘላለም ህይወት አቤት ዘላለም ህይወት ከባድ እኮ እሱ የዘላለም ህይወትን ለማስተማሪ ና ምን ያህል ጊዜ እንደሚፈጅ ራሱ ሳስበ ይከብዳል የዘላለም ይወት ከባድ ነው ከባድ ትምህርት ከባድ ርስ ነው ከባድ ሚኒስትር ያለው የዘላለም ህይወት ብቻ ባጭሩ ግን ለዘላለም ኑሩ ተቆጥሮ ለማያልቅ ዘመን ኑሩ ከማጋ ከእግዚአብሔር ጋር ከማጋ ከቅዱሳን ጋር ከማን ጋር በህብረቱ እግዚአብሔር መንግስት ከሚወርሱት ህብረት ካላቸው ከእነሱ ጋር ትኖራለ በህይወት ኑሯል እግዚአብሔር የተመሰገን ስለዚህ ጌታ ተመለሱና በህይወት ኑሯል ቅዱስ ጴጥሮስ ደግሞ በሐዋርያ ስራ ምራፍ ሶስት ቅዱስ ጴጥሮስ ደግሞ አንድ የማጽናኛ ቀን አንድ የንስሐ ጥሪ ያቀረበዋለ ጴጥሮስ ለንስሐ ብዙ ያስተማራል ብዙ የተናገር ብዙ የደከመ ነው እንደ ቅዱስ ጳውሎስ ብዙ መልእክታቶች አሉት። ብዙ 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 ቋንቋዎችን ተናግሯል ቅዱስ ጴጥሮስ ግን በጣም የሚጣፍጠውን ክፍል ይዤላቸኋል ምን ይላል አንደኛ ጴጥሮስ አንደኛ ጴጥሮስ አልኩኝ ተናጋሪው ጴጥሮስን እየጠቀስኩላችሁ ሐዋርያት ምዕራፍ 3 ቁጥር 19 ላይ ቃሉ ያለው ምን አለ ቅዱስ ጴጥሮስ የመጽናናት ዘመን እንድትመጣላችሁ ኃጢያታችሁ ይደመሰ ዘንድ ንስሐ ግቡ ተመለሱ አያችሁ እንዴት ደስ ይላል ምን አለ የመጽናናት ዘመን እንድትመጣላችሁ አቤት ደስ የመጽናናት የመረጋጋት ዘመን እንድትመጣላችሁ ምንድን ናታቸው የመጽናናት ዘመን ማለት ማራናት ለማለት የምንችልበት ዘመን ወቅት ጌታ ቢመጣ አሁን የት እንደሚሄድ አቀዋል የት እንደሚሄድ አቀዋል አንድ ጓደኛ ያጫወተኝን ልንገራ እዚሁ ያለ ነው በከፍተኛ የመንግስት መስሪያ ቤት የሚሰራ ጓ አገልጋይ ያቆ መምር ያጫወተኝን ልንገራ በጋጣሚ እኔ ፈቃድ ወጥቼ አለ አብራኝ የምትሰራ አንድ ሴት ባሏ ሞቶ ሰማዋል ካለፈ በኋላ ቢሆን ከቆየም በኋላ ቢሆን ሄጄ በባህል መሰረት ሄጄ እንግዲህ ሰማውኝ እዚ ጋር ተለጥፎም አየውና በጣም ይቅርታ እንደዚህ ሶሪ ምካ እንደዚህ እዚአብሔር ያፈርታሽ ያስናሽ ምናምን አይዞ አትዘን ባለ ባሌት እንዳላቀዋል እሱ በዘመኑ በሙሉ ከእግዚአብሔር ጋር ነበር እግዚአብሔርን ሲያገለግል ነበር የእግዚአብሔርን ሀሳብ ሲፈጽም የነበረ ሰው የት እንዳላቀዋል በክብር ነው ያለው ላ ጭራሽ እኔን ሰበከች ይል እያቸው እንዲህ የተጽናና ሰው እንደዚህ ድፍረት አለ የተጽናና ሰው የት እንዳላቀዋሉ ባ እግዚአብሔርን ያገለገለ ነው እያቸው የተጽናና ነ የጠበቀ ነ እየዘመረ ነበረ እያመሰገነው ነበረ መቼ ነው የምትወስደኝ ጌታ ስትጠራኝ በክብር ከዚህኛው አለም ወደ አለም እንድመጣ ናፍቅ ያለው እያለ የተዘጋጀ ሰው ስለዚህ ሀዘን የለም በሱ ቤተሰቦች መካከል አታዝንም ልጆቹ አላዘኑ አባታቸው የተሻለ ስፍራ የተመረጠ ስፍራ ዘላለማዊ ቤት መንግስተ ሰማያት ቅድስት ከተማ እየሩሳሌም እየኖረ እንደሆነ ያመኑ ናቸው እንደዚህ አይነት በጣም ያስደንቃል ወገኖች ይሄ ያስፈልገናል ለሌና ለእናንተ መታመን ማለት በእግዚአብሔር ፊት እንደ ማየት ያንን የሚሰጠን አሻግሮ ማየት የት እንደምንሄድ አሻግሮ ማየት የት እንደምንኖር አሻግሮ ማየት ሰማያዊውን ነገር ማየት የሚሻለውን የበረታውን ጽኑን ዘላለማዊን የማይቻረውን ቤት መንግስተ ሰማያትን መናፈቅ እንዴት ያስቀንል አያችሁ ይሄን ያገኘ ሰው ዛሬም ሞት ነገ ይምጣ ነገ ይደወል ከነገ ይደወል ምንም ነገ ግን እንዲሁ ድኩስኩስ እንዳል ቢመጣ ግን እንጨነቃለን። ስለዚህ ወገኖች የመዳን ቀን ዛሬ ነው ለመጥራት ነፃ ለመሆን ያለችን ጊዜ መጠቀም አሁን በቤት ውስጥ እያለ ማመደን ነው ስትወጡ መጀመሪያ መታደርጉት ከእግዚአብሔር ጋር መታደርግ ከእግዚአብሔር ጋር መገናኘ አሁን ከእግዚአብሔር ተጣልታችኋል እያልኳቸው አይደለም የበለጠ ከእግዚአብሔር ጋር በአላማ በአቋም ለመጓዝ ሁሉን አሳየን እግዚአብሔር ምድር ከንቱ እንደሆነ አለም ከንቱ እንደሆነ ጥበብ ከንቱ እንደሆነ ስልጣን ከንቱ እንደሆነ ሀብት ከንቱ እንደሆነ እያችሁ ሰራዊት ብዛት ከንቱ እንደሆነ ሌላ ህያል ተብሎ መጠራት ከንቱ እንደሆነ ሌሎችን ሶስተኛ ዓለም ከድነት ወለል በታች ብሎ መሳደብ ራሱ ባዶ እንደሆነ መናቅ ባዶ እንደሆነ አሳየ ድንግል ማርያ ብ አሳየ ሀብታሙንም ዳውኑም እኩል አደረገ አንድ ቋንቋ ተናገረ ሀብታም ነ ይሄ ዲያኗ ራስ አንተ ሜናውራ አንተ ሜናውራ በሚያማምሩ ቤተመንግስት ውስጥ ያሉትን በደሳሳ ቤተመንግስት ውስጥ ያሉትን አንድ ነገር አወቅ አብያተ ክርስቲያን አንድ ነገር አው በአለም ያሉ እምነቶች አንድ ነገር አውል በቃ ሌላ ነገር እንዳታወር ሁሉም አንድ ነገር አያችሁ ይችላል እግዚአብሔር አደረገው ማን ይቀወም ማንም ስለዚህ ጎንበስ ብሎ ኦ የሰራዊት ጌታ አሉ እግዚአብሔር አንተ ከዚህ ታወጣል ይህን ባህር የምታሻግረው አንተ ከዚህ ማዕበል የምታወጣን አንተ መርከቢቷ ተነቃንቃለች ልትሰጥም ነው እቻ አለም ልትሰጥም ነው ከመስጠም የምታድናት አንተ ብቻ ጌታ ሆይ አንተ አለ ተለመነ አውጣ በቃ ከዚህ ውጭ ምንም ነገር አየ ነው አሳዩ ምንም ነገር ስለዚህ ወገኖች ተስፋ በእግዚአብሔር ስለዚህ ወገኖች እምነት በእግዚአብሔር ስለዚህ ወገኖች ድል በእግዚአብሔር ስለዚህ ወገኖች ምኞት ፍላጎት ፈቃድ በእግዚአብሔር ሲሆን ደስተኞች ልሆንሆ እንችላለን እና ቅዱስ ጴጥሮስ የመጽናና ዘመን እንትመጣላችሁ ኃጢአታችሁ ይደመሰዘን ዘንድ ግቡ ተመለሱን ብሎ መከረ ሶስተኛ ማሳያችሁ አራት ነጥቦችን አሳያችሁና ትምህርታችን እንጨርሳለን እነዚህ የመጨረሻ ሶስተኛ ክፍል ጥሪው የእግዚአብሔር ፍቅር ያሳያል አሁን ቅድም የነገርኩ የዘረዘርኩላችሁ የጥሪ ቃላቶች በሙሉ ይሄ ጥሪ የእግዚአብሔርን ፍቅር ያሳያል መጀመሪያ የምናገኙ የእግዚአብሔርን ፍቅር ያሳየናል ለምሳሌ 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 ሚልኪያ ሶስት ቁጥር ሰባት ላይ ሚልኪያስ ሶስት ቁጥር ሰባት ላይ ሚልኪያ ሶስት ቁጥር ሰባት ላይ ምን ይላል ወደ እኔ ተመለሱ እኔም ወደ እናንተ መለሳለሁ ይላል የሰራዊት ጌታ እግዚአብሔር ይሄ ፍቅር ያችሁ አሁን ሙሉ ለሙሉ ትእዛዛቱን የፍቅር ጥያቄዎቹን ሁሉ ነገር ለወና ወደ እኔ ተመለሱ እኔም እመለሳለሁ ግልጽ አጭር በሚገባን ቋንቋ ወደ እኔ ተመለሱ እኔም ወደ እናንተ መለሳል ይላል እንደገና ደግሞ ኢዩኤል ምዕራፍ ሁለት ቁጥር አስራሰባት ኢዩኤል ምራፍ ሁለት ቁጥር 17 ኢዩኤል ምራፍ ሁለት ቁጥር 17 በፍጹም ልባችሁ በፍጹም በለቅሶና በዋይታ ወደ እኔ ተመለሱ ልባችሁን እንጂ ልብሳችሁን አትቅደዱ አምላካችሁ እግዚአብሔር ቸርና ማሪ ቁጣው የዘገየ ምህረቱ የበዛ ከክፋትም ሁሉ የተጸጸተ ነውና ተመለሱ ይላል እግዚአብሔር ይህንን ይሰጠን ይህንን ሰጥቶናል አምላካችን ተመለሱ አንድ የመጨረሻ ጥቅስ እስቅል 36 ቁጥር 25 ጥሩ ውሃ ንመረጭባችኋለሁ እናንተም ትጠራላችሁ አዲስ ልብ ሰጣችኋለሁ አዲስ መንፈስን በውስጣችሁ አኖራለ እግዚአብሔር የተመሰገነ ይህን ካየን በኋላ እግዚአብሔር ፈቅዶ ነገር በዚህ በእግዚአብሔር የፍቅር ጥሪ አንድ የመጨረሻ ጥቅስ እንመለከትና የምንመለከታቸው ምንድነሱ እግዚአብሔር የሚቀበላቸው ጥሪውን ተቀብለው ምረትና ይቅርታ ለሚፈልጉ ሰዎች እንዴት በፍቅር እንደተቀበላቸው እንዴት ይቅር እንዳላቸው ምሳሌያዊ የሚሆኑ ምሳሌ የሚሆኑን ሰዎች እንመለከታለን ለምሳሌ ነገ አንድ የምናየው የጠፋው ልጅ እንመለከታል ሉቃስ 1 ላይ ያለው የጠፋው ልጅ ሉቃስ 1 አንባችሁ እንገናኝ ሉቃስ 15 ላይ ስለጠፋው ልጅ እንነጋገራለን። ጊዜ ካለን ደግሞ አምስት ባሎች ስለነበሩ አሴት ዮሐንስ ወንጌል ምራፍ አራት ላይ ስላለች ስለሷ በደምብ ተንትነ እንመለከታል እንዴት በንሳ እንደተመለሱ ሌሎቹንም ደግሞ እንደዚሁ እንጨርሳቸውና እናያለን ስለዚህ ወገኖች ንስሐ የመጀመሪያው ክፍል ስንማር ትንዚላችኋል ወደ እግዚአብሔር መመለስ ነው ንጹህ ልብ መቀበያ ነው ከኃጢአትና ከዲያብሎስ ባርነት ነፃ መውጣት ነው ፍቅረሰብና ፍቅረ እግዚአብሔርን የምናገኝበት ነው ንስሐ የህይወት ለውጥ ነው ብለናል የመንግስት ሰሚያት መግቢያ በር ነው ንስሐ እንደገና ደግሞ በቀራን ስለኛ የፈሰሰውን የክርስቶስ እንደምናይበታለን ፍቅሩን እናይበታለን ተማ ተማምረናል አሁን የሁለተኛው ክፍል ደግሞ ዛሬ የተማር ነውን አሳይቶ ነገ ደግሞ በንስሐ በመመለስ በረከት ያገኙ ንሳ በመግባታቸው ዋጋ ያገኙ በመጸጠታቸው በመመለሳቸው ዋጋ ያገኙ ሰዎች ምሳሌያቸውን እያደረግን ወደ ህይወታችን እናስገባል እኛስ እንላለን እነዛን ሰዎች ስናጠና ከህይወታችን ጋር ልናቆራኝ ስለዚህ አሁን ነገ የጠፋውን ሰው ለመጀመሪያ ጊዜ እናየዋለን። ይሄ የጠፋውን ሰው ለመጀመሪያ ጊዜ ስናየው ከጠፋው ሰው ብዙ እንማራል ጠፍቶ ስለተመለሰው ሰው ብዙ እንማራለን ከህይወቱ ብዙ እንማራለን ከመጀመሪያው ከመነሻው ጀምሮ ከመሄዱ ጀምሮ እስከሚመለስበት ድረስ ያለው ነገር ሁሉ በንስሐ ህይወት ውስጥ እኛን ምን እንደሚያስተምረን እግዚአብሔር የሚያሳየንን ሚስትር ነገ እንማራለን ፈቃዱ ይሁንልን በቸር ያገናኝ በምረት ያገናኝን የቀጠሮ ሰው ይበለን ከአይነ ሞት አምላካችን እግዚአብሔር ይሰውረን ድንገት ታይቶ ከመጥፋት ማለት አባቶቻችን ታላቅ ጸሎታቸው ከአይነ ሞት ይሰውራል ይላሉ አ የቀደሙት ደጋጋ አባቶች ጸሎታቸው ይሄ አባቶቻቸው አሁንም ያሉት ደጋ ጸሎታቸው ይደነቃለሁ ይበቃ የበዘሉ አባቶች እንዲህ ብለው ይጸልያሉ ከአይነ ሞት አሁን ታይቶ አይነቶ ከመጠ እ አሁን እናንተን ለማገልገል ቁጭ ባልኩባት ሰዓት ስንት ሰው ህይወት እንዳለፍ ማን ያውቃል ከሱ በስተቀር እናንተን ለማገልገል ቁጭ ባልኩባሳ ስንት ሰው እንደተወለደ ማን ያቀደሱ ስንት ሰው እንደተገደለ ማን ያውቀደሱ ስንት ሰው ነፃ እንደሆነ ስንት ሰው ያውቃል ማን እሱ ብቻ ያውቃል ስለዚህ የጊዜ ባለቤት የሰዓት ባለቤት አምላካችን ይዛል እኛ ቀጠሮ እንይዛለን ነገ እሱ ግን ያገናኝናል ስለዚህ በዚህ የመጨረሻው ክፍል እግዚአብሔር ከፈቀደ መጨረሻ ለማድረግ ሞክራለሁ እንዳትሰለችው ነው እንጂ በጣም ሰፊ ነው ብዙ ያስኬዳል ሁለት ወር መማር ይቻላል ይህንን በየቀም ስልሳ ቀን ማስተማር ይቻላል ይህንን በእርግጠኝነት ነግራቸዋል ግን እየበዛ ሲሄድ ልንሰለቸው እንችላል እናቋርጠዋለን። በኮርስ በቤተክርስቲያን በተከታታይ የሚሰጥ ስለሆነ በዚህ አገልግሎት ግን ዋና ዋና አንኳር ፍሬ ፍሬ ነገሩ ማስቀመጥ ነው እና እግዚአብሔር የተመሰገነ ይሁን ክብርን ለፈጣሪያችን ይሁን ያስተማርን የመከረን የቤተክርስቲያናችን አምላክ በነዴት በጸጋ የጠበቀን አምላክ ክብር ምስጋና ለስም ይሁንልን እንጸልይና የዛሬውን መራ ግብራችንን እንቋጫለን አቤቱ አምላካችን እግዚአብሔር ሆይ ስለመከርከን ስላስተማርከን ስለገሰጽቀን መሆን የሚገባንን ሁሉ ስለነገርከን ክብር ምስጋና ስም ይሁንልን አምላካችን እግዚአብሔር ሆይ ከሁሉ አስቀድመን ንስሐ እንዳንገባ ያሰረን ወደ አንተ እንዳንመለስ ያሰረን ክፉ መንፈስ የዲያብሎስን አሰራር ሁሉ እንድትበጣጥስልን ከግራችን ጫማ በታች እንድታስገዛልን የአንተ ቅዱስ ፈቃድ ይሆን አምላካችን ሆይ ሁሉ ወደ አንተ መመለስ ይፈልጋል ሁሉ በንሳ ወደ አንተ መቅረብ ይፈልጋል ግን መንገድ ላይ ጋሬጣ አለ ግን መንገድ ላይ ድንጋይ አለ ግን መንገድ ላይ እሾክ አለ እግዚአብሔሮ ያለውን ድንጋይ ያለውን እሾክ ያለውን ጉድጓድ አንተ አፈራርሰ እንድትጥልልን አምላካችን ወይ መንገዳችን የዘጋውን ወደ ንሳ እንድንመጣ ጨለማ አርጎ የዘጋብኝ ነገር ሁሉ በብርሃኔ አንተ አጥፋው ጨለማውን አምላካችን እግዚአብሔር ሆይ ነገም እንደምትረዳን እናምናለን ነገም እንደምታስተምረን እናምናለን ስለዚህ ልጆች ሁሉ በንሳ ተመልሰው ወደ አንተ መቅረብ አለባቸው ቃሌ ነው ባርከ ቅድሰ እንድትለውጠን ንተ ቅዱስ ፈቃድ ይሁንልን በእናታችን በድንግል ማርያም ቃል ኪዳን በተመረጠችው የምርጦቹ ምርጥ በተባለችው በወላደት አምላክ ቃል ኪዳን በረከት ባርከ ቅዱስ አሳድረ ዛሬ ቅዱስ ገብርኤን ነው በለተቀኑ አምላካችን እግዚአብሔር በጠባቂያችን በፊት በሚቆሙ በቅዱስ ገብርኤን በረከት በቅዱስ ሚካኤል ቃል ኪዳንና በረከት እንድጠብቀ አንተ መልካም ፈቃድ የአባቶቻች እነ ቅዱስ ያሬድ የአባቶቻችን የአቡነ ተክላይማን የአቡነ ግብረ ብርት የሌሎችም የሰማታት ሁሉ ድካ ብርታት ለአንተ አገልግሎት ሰጥተው ምርጥ ሆነው ምርጥ ቃ ሆነው ያገለገሉ ሁሉ በረከታቸውን አሳድርብን አምላካችን ወይም በትንሳ ያገኘው ነው በረከት ደግሞ አታበላሽብን ደስ እንዳለን ከኃጢአት ከክፋት ተለይተን ከቂም ከበቀል ተለይተን የሰላም ኑሮ እንድንኖር እርዳ አብያተ ክርስቲያናት እንዲከፈቱ አጸዶቻችን እንዲከፈቱልን አምላካችን እግዚአብሔር በምስጋና የምንመለስበት ቦታ በዝማሪ የምንመለስበት ቦታ እንድትሰጠን ክብር ምስጋና ለስምህ ለአንተ ይሁንልን ፈቃድ ይሁንልን ባርከ ቀድሰ ሌሊቱን አሳድረን አቤቱ አምላካችን ቸርነትህን አብዛልን አትለየን አትተወን አትናቀን የሰላም አምላክ ከኛ ጋር ሁን ክብር ምስጋና ለስም ይሁን ዛሬም ዘወትርም ለዘላለሙ አሜን አባታችን ሆይ በሰማያት የምትኖር ስሚ ቀደስ መንግስት ጥምጣ ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን የለት እንጀራችን ስጠን ዛሬ ብድላችንን በለን እኛን የበደሉን ይቅር እንደምንል አቤት ወደ ማታግባል ከክፉ ሁሉ አድረን እንጂ መንግስት ያንትናትና ሀይል ክብር ምስጋና ለዘላለሙ አሜን ቤታችን ቅዱስ ድንግል ማርያም ሆይ በመላኩ በቅዱስ ገብሬ ሰላምታ ሰላም እንልሻለን በሀሳብሽ ድንግነሽ በስጋሽም ድንግነሽ ያቸናፌ እግዚአብሔር እናቶች ሰላምታ ላንች ይገባሻል ከሴቶች ሁሉ ተለይተሻ እንጂ ነች ለማህፀን የተባረከ ነው ጸጋን የተመላሾ ደስ ይበልሽ ሙሉ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኒታችን ከኢየሱስ ክርስቶስ ዘንድ ቅርታና ምረትን ለምኝልን ሀገራችን የሚያስሰርልን ዘንድ ለዘላለሙ አሜን ጌታችን አምላካችን መድኒታችን ኢየሱስ ክርስቶስ የካህናት አለቃ በከበረ ደግሞ የዓለምን ኃጢአት የሚያስሰረ ይቅርባይ አባቶች ካህናት ወንድሞች ያቆናት። በየቤታችሁ በያላችሁበት ያላችሁ ህዝበ ክርስቲያን በሙሉ ከኃጢአት ማሰራ የተፈታ ንጽዋ እንሆን ዘንድ እግዚኦ ባህለነ ክርስቶስ እንበል አስራ ሁለት ጊዜ እግዚኦ ባህለነ ክርስቶስ ባለስቶስማለስቶስማለ እግዚኦ ማረነ ክርስቶስ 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 ከማው በእንተክስነ ማርያም ማረነ ክርስቶስ በእንተክስነ ማርያም ማረነ ክርስቶስ ማርያም ማረነ ክርስቶስ በንተክስነ ማርያም ማረነ ክርስቶ በንተክስነ ማርያም ማረነ ክርስቶ በንተክስነ ማርያም ማረነ ክርስቶ በንተክስነ ማርያም ማረነ ክርስቶ ንሳን የምትቀበል ጌታዬ አምላኬ መዳኔቴ ኢየሱስ ክርስቶስ ሆይ የኔኔ ባሪያህ ናጣት ይቀርበል የህዝብህንም ሁሉ አጣት ይቀርበል ስናውቅ በድፍረት ሳናውቅ በሰጥ ከልጅነት ከወቀ ተሰራውን ያጣት ማሰራ ሁሉ እግዚአብሔር ይፍታ በሰላም ደሩ ክርስቶስ ተንሳ ሙታን ባብያ ኃይሉ ስልጣን አሰሮ ለሰይጣን አጋዞ ለአዳም ሰላም ሚዜስ ኮነ ፍሳው ሰላም እግዚአብሔር በሰላም ያሳድረን በሰላም ያገናኘን ቸር ደሩልኝ